ሰላም ሰላም፣ ጤና ይስጥልን። ባለፈው ያው ስለ ኬሚራ ቱል እንዴት አድርገን አክቲቬት እናደርጋለን፣ የት አክቲቬት እናደርጋለን፣ ምን አይነት አማራጮች አሉ የሚለውን አይተን ነበረ። ዛሬ ግን ያው እዛ ላይ ትንሽ ልቀጥለው ብዬ ያሰብኩት አንድ እንትን አለ። ይህንን ሶፍትዌር ስትገዙ ለምሳሌ ሁሉንም ስልኮች ሰፖርት ያደርጋል ስንል ሁሉም ስልኮች ላይ አይኤምኢ መቀየር ከሆነ ለምሳሌ አይኤምኢ ይቀይራል ማለት አይደለም። ሁሉም ስልኮች ላይ ኤፍአርፒ አንሎክ ያደርጋል ስንል ሁሉም ስልኮች ላይ ኤፍአርፒ አንሎክ ያደርጋል ማለት አይደለም። ኔትወርክ አንሎክ ያደርጋል ስንልም ሁሉንም ስልኮች ኔትወርክ አንሎክ ያደርጋል ማለት አይደለም። ስለዚህ ያንን እንዴት ማወቅ እንችላለን? የትኛው ስልክ ሰፖርት ይደረጋል? የትኛው ሞዴል ሰፖርት ይደረጋል? የትኛው ሞዴል ምን ምን ሰፖርት ይደረጋል የሚለውን ማየት ከፈለጋችሁ በቀጥታ ኬሜራ ቱል ዶት ኮም ላይ ገብታችሁ ስላሽ ሰፖርት ሞዴል እዚጋ ያሉ ሞዴሎች እዚህ ጋር በቀጥታ እዚህ ኬሜራ ቱል ዶት ኮም ላይ ትመጡና ከላይ እንደምታዩት ሰፖርትድ ሞዴልስ የሚል አለ። እሱን አንዴ ክሊክ ታደርጉታላችሁ ማለት ነው። ሰፖርትድ ሞዴልስ የሚለውን ስትነኩት እዚህ ጋር ያስመርጣችኋል ማለት ነው። እዚህ ጋር እንደምታዩት ለምሳሌ በሞዴል ስልክ ሰርች አድርጋችሁ መምረጥ የምትፈልጉ ከሆነ እዚህ ላይ ይኸው ሰፖርት የሚደረጉ ስልኮች እና ሞዴሎች ለምሳሌ ሳምሰንግ 2361 ሳምሰንግ ሞዴሎች በዚህ ሶፍትዌር ሪፔር መደረግ ይችላሉ። ነገር ግን እያንዳንዱ ስልክ የተለያየ ነው። ለምሳሌ እዚህ ጋር በሞዴል ሰርች ማድረግ ትችላላችሁ። እናንተ የምትፈልጉትን ምን መሰራት ይችላል የሚለውን፣ ካልሆነም ግን እዚህ ጋር ከስር እንዲስክሮል እያደረጋችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር ጋላክሲ M53 5G ላይ ምን መስራት ይችላል፣ ሶፍትዌር ቼንጅ ማድረግ ይችላል። ዲቫይስ ኢንፎ፣ ጌት ኢንፎ፣ ሲኤስሲ ቼንጅ ማድረግ ይችላል። ፊርምዌር ኮምፓቲቢሊቲ እንደ ሌሎች እንትኖችን ይላል። እች ጋ ሾ ሞር የሚለውን ነክታችሁ ተጨማሪ ማየት ትችላላችሁ ማለት ነው። ለዚች ስልክ ላይ አሁን ለምሳሌ እች ጋ ሪስቶር ባካፕ ማድረግ ይችላል። ሪቡት ዲቫይስ ኢንፎ ማድረግ ይችላል። ኤፍአርፒ ሪሴት ማድረግ ይችላል። ኮድ ኦንላይን ሪድ ማድረግ ይችላል። ያም 59 ክሬዲት ኮስት ያደርጋችኋል ማለት ነው። ስለዚህ በዚህ መልኩ ኔትወርክ ይኸው እንደዚህ ኮድ ሪድ ለማድረግስ ምን ያህል ይፈጃል የሚለውን በዚህ መልኩ ቼክ ማድረግ ትችላላችሁ ማለት ነው። እያንዳንዱ ሞዴል ለምሳሌ እቺ ስልክ ኔትወርክ ዳይሬክት አንሎክ ሰርቪስ ሰፖርት አትደረግም። እዚህ ጋር እንደምታዩት ኔትወርክ አንሎክ ምናምን የሚል ነገር የለም። ዳይሬክት ኔትወርክ አንሎክ የላትም። ነገር ግን ኮድ የሚጠይቅ ከሆነች ስልኳ ኔትወርክ አንሎክ ኮድ እዚህ ጋር ኮዱን ሪድ በማድረግ ስልኩ ላይ ያስገብተን መክፈት የምንችልበት መንገድ አለ። ልክ እንደዚህ እያለ ያው ሶፍትዌሮች ላይ ለምሳሌ እዚህ ላይ ኔትወርክ ሪፔር ይላል፣ እዚች ጋር ግን ኔትወርክ ሪፔር የለም። ስለዚህ እንደየ ሞዴሉ ስለሚለያይ ይሄ ሞዴል ምን ሰፖርት ይደረጋል ብላችሁ ማየት ስትፈልጉ መጀመሪያ እዚህ ላይ መጥታችሁ ቼክ ማድረግ ትችላላችሁ። ኤልጂ የሚሆን ምንም ይሆን የምትፈልጉትን እዚች ጋር ቼክ ማድረግ ትችላላችሁ። ለምሳሌ ኖኪያ ከሆነ የምትፈልጉት ኖኪያ ሞዴሎች ላይ ምን ምን መስራት ይችላል ይሄ ስልክ ብላችሁ ቼክ ማድረግ ስትፈልጉ ያው እዚች ጋር ያሳያቸዋል። ኖኪያዎች ላይ እነኝን ነው መስራት የሚችለው። ያን ያህል ትልቅ የሚባል ነገር አይሰራም። ኖኪያ ላይ እስከዚህም ናቸው። ለምሳሌ ሞቶሮላ፣ ሻዎሚ ምናምን ኤልጂ ስልኮች ላይ ልክ እንደዚህ ያሳያቸዋል ማለት ነው። ለምሳሌ ሳምሰንግ ላይ ልምጣ። ሳምሰንግ ላይ መጥቼ ኬሜራ ቱል አይኤምኢ ሪፔር ማድረግ የሚችላቸውን ስልኮች ብቻ እንዲያሳየን ከፈለግኩኝ እዚች ጋ ሳምሰንግ የሚለውን ከመረጥኩ በኋላ አይኤምኢ ሪፔር እዚች ጋ ካሉት ኦፕሽኖች ውስጥ ክሊክ ባደርግ አይኤምኢ ሪፔር መደረግ የሚችሉትን ሞዴሎች ብቻ ሊስት ያደርግልኛል። ለምሳሌ እዚች ጋ ሪፔር አይኤምኢ የሚለውን ቲክ ባደርገው ፊልተር ያደርግልኛል ማለት ነው። እንደምታየው ሰርች እያደረገ ነው። እንደምታየው አይኤምኢ ሪፔር መደረግ የሚችሉ ስልኮችን ብቻ ይሁን እንደምታዩት ፊልተር ያደርግልኛል። ያው ስክሮል እያደረጋችሁ ስትሄዱ ሊስት እያደረገ ይሄዳል ማለት ነው እሱም በዚህ መልኩ ያው ሰፖርት የሚያደርጋቸው ሞዴሎች ማግኘት ትችላላችሁ። ያው ለምሳሌ ምን ይለናል፣ 1048 ሞዴሎችን አግኝቻለሁ እያለን ነው። ያው ስክሮል ባደረጋችሁ ቁጥር ሎድ እያደረገ ነው የሚሄደው። እንደምታዩት ሎድ ያደርጋል ስክሮል ስታደርጉ። ስለዚህ አይኤምኢ ሪፔር ማድረግ የሚችላቸውን ሞዴል ልክ እንደዚህ በዚህ መልኩ ሌሎችንም ሪድ ሰርተፍኬት ማድረግ የሚችለውን ኔትወርክ ሪፔር ማድረግ የሚችለውን ክኖክስ ጋርድን ሪሙቭ ማድረግ የሚችለውን ስልኮች በዚህ መልኩ ለይታችሁ ማየት ትችላላችሁ ማለት ነው። ስለዚህ ያው
ሞዴሎች ምን ሰፖርት፣ የትኛው ሞዴል ምን ሰፖርት ይደረጋል ሴሚራቱን ላይ የሚለውን እዚህ ቼክ ማድረግ ትችላላችሁ ማለት ነው። በቀጣይ በሌላ ቪዲዮ እንገናኛለን ማለት ነው።